በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ በወንድሞቻችን ሰማዕትነት መቀበል ምክንያት ሐዘን የደረሰባቸውን ቤተሰቦችን ለማጽናናት በዚህ የተገኛችሁ ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ምስክሮችህ ድንቆች ናቸው በሚል ርዕስ ነው ምንማማረው። መዝሙር 118 በቅንፍ 119 ቁጥር 129 ላይ ፌ መንክር ስምከ ወበእንተዝ ሐሰሰቶሙ ነፍሴ፣ አቤቱ ምስክሮችህ ድንቆች ናቸው ስለዚህም ነፍሴ ፈለገቻቸው ይላል ቅዱስ ዳዊት። ምስክሮችህ በአማርኛ ሰማዕት ማለት በአማርኛ ምስክር ማለት ነው። እና ምስክሮች ድንቆች ናቸው ነፍሴ ፈለገቻቸው ይላል ቅዱስ ዳዊት። ሰማዕታት የሚፈለጉ ናቸው፣ የሚወደዱ ናቸው። በቤተ ክርስቲያን ጸሎት ቅዳሴ ስታስቀድሱ አስተውላችሁ ሰምታችሁ እንደሆነ መጀመሪያ ስግዱ ተብሎ መሬት ላይ ከሰገድን በኋላ መጀመሪያ አንድ ካህን ፍታዘ ወልድ የሚባል ጸሎት ይጸልይልናል፣ ያማልድልናል። ከዚያ ደግሞ ዲያቆን ወጥቶ እንዲሁ ሌላ የምልጃ ጸሎት ያቀርባል አይደለም። በዚያ የምልጃ ጸሎት ውስጥ አንዱ እንዲህ የሚል ነው፣ እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን ይላል ዲያቆኑ። እኛም አሜን ኪርያላይሶን እግዚኦ ተሳህለን ብለን እንሰግዳለን። እና ተመልከቱ፣ የቤተ ክርስቲያን ጸሎቱ አንዱ እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ። በዚህ ጸሎት ውስጥ ሰማዕትነት ምን መሆኑን በግልጽ ይናገራል። ይህን የእኛ ክርስቲያኖች በደንብ ማወቅ አለብን። በእውነቱ አናቀውም ጨርሶ በሚል አይደለም፣ ግን አጥብቀን መያዝ አለብን። ሰማዕትነት ለቤተ ክርስቲያን ስራዋ ነው። ስራዋ ሰማዕታትን ማፍራት የቤተ ክርስቲያን የመጨረሻዋ ተልእኮ ሰማዕታትን ማፍራት ነው። ስለዚህ ተመልከቱ፣ በጸሎተ ቅዳሴዋ ሁልጊዜ ለእኛ ለእያንዳንዳችን ማለት እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ ነው የምንለው። ይሰጠን ዘንድ ለእኛ ለእያንዳንዳችን፣ በቅዳሴው የምናምን ከሆነ በጸሎቱ የምናምን ከሆነ ሰማዕትነት የቤተ ክርስቲያን ስራ መሆኑን የምናውቅ ከሆነ
ሰማዕትነት ክብር ከሆነ ሰማዕትነት ሽልባት ከሆነ ሰማዕትነት የክርስቶስ ሙሽራ የሚያደርግ ከሆነ ሰማዕታት ማፍራት የቤተክርስቲያን ስራ ነው። እና ይሄ እንደዚህ ያለው ሰማዕትነት ሲገኝ በብዙዎቹ ዘንድ በትልቅ ደስታ ነው የሚቀበሉት። በነገራችን ላይ በትልቅ ደስታ እንደውምኛ ሀዘን እናበዛለን። ድንገትም ስለሚሆን ስለማንዘጋጅም ስለምንደነግጥም ነው እንጂ ሌሎቹ አይደነግጡም። ብዙ ጊዜ ደጋግሜ እናገራለሁ፣ ከዚሁ እነሳለሁ። በሊቢያ ወደ 29 የሚሆኑ ኢትዮጵያውያን ኤርትራውያን ሰማዕትነት ከመቀበላቸው በፊት 21 ግብጻውያን፣ እርግጥ 20 ግብጻውያን አንድ ደግሞ ከሌሎቹ የአፍሪካ ሀገሮች የሆኑ ተቀብለው ነበር። ታስታውሳላችሁ አይደለም? ከዚያ ውስጥ ለምሳሌ በዓለም መገናኛ ብዙሃን እኔ ራሴ በጆሮዬ በቢቢሲ የሰማሁት ነው የምነግራችሁ፣ በእንግሊዝ የዜና ማሰራጫ ጣቢያ የሰማሁት እና አንድ ሰው ሁለት ተከታይ ወንድሞቹ አንድ ላይ ከ21ዱ ሁለት ወንድሞቹ አንድ ላይ ተገለውበታል። አንዷ ደግሞ እንደ አምና አግብታ ልጅ ወልዳ የመጀመሪያ ልጇን ወልዳ ባሏ ተገሎባታል። እና ጋዜጠኛው እነዚህን ነው በጣም ጉዳቱ የነዚህ ትልቅ ሊሆን ይችላል ብሎ በማሰብ የሁለቱን ቤተሰቦች ነበር በአንድነት ያናገረው። መጀመሪያ ያናገረው ሁለት ወንድሞቹን ያጣውን ትልቁን የሁለቱን የሟቾቹን ወይም የሰማዕታቱን ትልቁ ወንድም ሄዶ ጋዜጠኛው ጠየቀው። ምን ብሎ ነው የጠየቀው? ሁለት ወንድሞችህን በአንድ ቀን በማጣትህ ምን ይሰማሃል አለው። ምን ነው የሚሰማህ? ስለ ገዳዮቹ ስለ አይሲስስ ምን ይሰማሃል ሲለው መላሹ የመለሰው ነው በህይወት የማረሰው። መልሱን የጀመረው እንደምታውቁት የሰዎቹን አሟሟት ብዙ ሰው ዓለም ያወቀው አይሲስ ራሱ ቪዲዮ ስለለቀቀ ነው፣ ስለ ልጆቹ አይደለም እንዴ? እና ምንድን ነው መላሹ ያለው? ሁለት ወንድሞቹን ያጣው ሰው አይሲስ ወንድሞቻችንን ከመግደሉ በፊት የተናገሩትን ቃል ከቪዲዮ ላይ ሳያጠፋው ስለለቀቀልን መጀመሪያ የማመሰግነው አይሲስን ነው አለ። እንግዲህ ተመልከቱት፣ አሁን ሰው አይሲስን ሊያመሰግን ይችላል? ምን አይነት የመንፈስ ጥንካሬ ነው? ምን አይነት እምነት ነው ያላቸው እነዚህ ሰዎች? ምን አይነት ለምንድን ነው ያመሰገነው? እና አብራራው እዛው። ምክንያቱም እዛ ቪዲዮ ላይ ክርስቶስ ኢየሱስ ክርስቶስ አምላኬ ነው እያሉ ሲናገሩ ይሰማል። ስለዚህ የኔ ወንድሞች ክደው ክርስቶስን ክደው ሞተው ቢሆን ኖሮ የት ይገቡ ይሆን ነበር ብዬ እጨነቅ ነበር። አሁን ግን ቪዲዮው ላይ ክርስቶስ አምላኬ ነው እያሉ እየተናገሩ እንደ ሞቱ ስላየው የሚሄዱት ወደ ክርስቶስ ስለሆነ ደስ ይለኛል። ይህም ቪዲዮ ድምፁን አጥፍቶት ቢሆን ኑሮ ግን እንዴት ሆነው ሞተው ይሆን ክደው ይሆኑ የሚለው ጭንቀት ነበር የሚጎዳኝ። ከዚህ ጭንቀት ስለገላገለኝ አይሲስን አመሰግነዋለሁ። ለምን ሰማዕታት ወደ ክርስቶስ ነው የሚሄዱት? ክርስቶስ ራሱ ለእኛ የሰጠን ለቤተ ክርስቲያን የሰጣት መስቀሌን የማይሸከም በኋላዬም የማይከተለኝ ለሌ ሊሆን አይገባውም። መስቀል እኮ መከራ ነው፣ ሌላ እኮ አይደለም። መስቀል መከራ ነው። እና አሁን በእናታችንም በዚህ በወንድሞቻችን ያጡ ልጆቻቸውን ያጡ እናቶቻችን ወንድሞቻቸው በእውነት ነው ብነግራችሁ አሁን ለጊዜው ሊያንገበግብ ይችላል። ሁላችንም ሰዎች ስለሆን አንገብግቦናል፣ አሳዝኖናል፣ አበሳጭቶናልም ጭምር። ግን ወደ ልቡናችን ተመልሰን ስናስበው እንደዚህ ያለው መከራ እኛ ራሱ ካልተቀበልነው እግዚአብሔር ያዝንብናል፣ በእውነተኛው ነገር ማለት ነው። ለማጽናናት ስንል ውሸት ነገር አንነግራችሁም። እውነቱ በዚህ ሀዘን በዚህ ሁኔታ እነሱ ስለ ሃይማኖታቸው ብለው ኃጢአት ሲሰሩ አልሞቱ። እነዚህ ሰዎች ቤተ ክርስቲያን ውስጥ ነው የተገኙት፣ በግፍ ነው የተገደሉት። ይብላኝ ለገዳዩ፣ ይብላኝ ያን ትእዛዙን ላዘዘው ስራውን ለፈጸመው ይህም በማድረጉ ደስ ለሚለው ለዚያ ሰው ወዮለት። ይልቁን ስለ እሱ እግዚአብሔር ይቅር ይለው ዘንድና ክርስቶስን ወደ ማወቅ ይመልሰው ዘንድ ተግተን መጸለይ ያለብን እኛ። እንደዛ ነው ያለው። በቃ አእምሮ ያርፏል። ክርስቶስን አልካዱም፣ የሄዱት ወደ ክርስቶስ ነው። ስለዚህ እኔ አላዝንም። ያቺ ደግሞ በሙሽርነቷ ገና ተጋቡ፣ የሙሽርነት ጊዜያቸውን ሳይጨርስ ሄደ። እሷ አረገዘች፣ ወለደች፣ ወደ ስራው ሄደ። የአንድ ዓመት ጋብቻ ውስጥ እያለች ልጆች ወልዳ ልጇ እንኳን ዓመት ሳይሞተው እና አንድ ዓመት ሳይሞላው በጋብቻሽ ልጅ ወለሽ ባለቤትሽ ትቶሽ ሲሄድ ምን ይሰማሻል አላት። ባሌ ከክርስቶስ ጋር ሆኖ ስለ እኔና ስለ ልጄ እንደሚጸልይልኝ ይሰማኛል አለቻች። ልጅ ትቶብኝ ሄደ፣
እንዴት ሆኛ ያሳድጋለሁ አይደለም ያለኝ። ክርስቲያን እንደዚህ አይልም በእውነቱ። በእግዚአብሔር የሚያምን ሰው ችግሩ ስለማይኖር አይደለም እኮ። ግን ችግራችን አንድ ሰው ስላልሞተ ችግራችን ይወገዳል ማለት አይደለም። አንድ ሰውም ስለሞተ 10 ሰውም ስለሞተ ችግር አይለቀንም። የፈለገ ያህል ሰውም ቢኖር ደግሞ ችግር አይለቀንም። ይሄን ማመን አለብን። በእግዚአብሔር ያለንን እምነት በአንድ ሰው ምክንያት ማጣት የለብን፣ በአስር ሰው ምክንያት ማጣት። ኢዮብ እኮ የተደነቀው 10 ልጅ አንድ ጊዜ ሲያጣ እምነቱን ስላልጣለ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሀብት ንብረቱ ወድሟል፣ ያልደረሰበት የለም። ይህን ያነሳሁት ለምንድን ነው? እነዚህ ክርስቲያኖች እንደዚህ ብለው የመለሱት ለምንድን ነው ነው? ሰማዕትነትን የሚፈልጉት የሚሹት የሚጠብቁት አንድ ቀን ይገጥመናል ብለው ሚጠ አሁን ግብፅ የእኛ ሊቃውንት ምን ይላሉ? የግብፅ ቤተ ክርስቲያን እጣ ፋንታዋ ሰማዕትነት ነው፣ የእኛ ደግሞ ብህቱና ነው ይላሉ። ምክንያቱም የእኛ በረሃ ሁሉ በቅዱሳን የተሞላ ነው። ይሄ የታወቀ ነገር ነው። 100 200 300 400 500 ዓመት የሆናቸው ቅዱሳን ኢትዮጵያ ውስጥ አሉ በዚህ ዘመን። ይሄ ጥርጥር የሌለው ነገር ነው። በኃጢአታችን ምክንያት እኛ አናገኛቸውም አናውቃቸውም እንጂ በኢትዮጵያ ቤተ ክርስቲያን ያሉትን ያህል ስውራን በዚህ ዘመን የትም ቦታ አለ ብሎ ለመናገር ያስቸግራል። በብዙ ዓለም አሉ ስውራን ቅዱሳን፣ ግን በኢትዮጵያ በጣም ብዙ ናቸው። እና ግብፃውያን እድል ፈንታቸውን ሰማዕትነት ስለሆነ ተዘጋጅተው ነው የሚጠብቁት፣ አንድ ቀን ለእምነታቸው ዋጋ እንደሚከፍሉ። አንድ ቀን ድንገት የሰማዕትነት ጽዋ በጣም ተዘጋጅተው ስለሚጠብቁት እነሱ ህሊናቸውን የሚወጋው አንድ ሰው በማያምኑ ሰዎች ከመገደሉ በፊት አምኗል ወይስ ክዷል የሚለው ነው እንጂ ጉዳያቸው የሚያስጨንቃቸው ለምን ሞተ የሚለው ጭንቀታቸው አለ። ምክንያቱም የምታዩት ነው አሟሟታችን ብዛቱ ልኩ ይታወቃል። የማን ስለ ህይወቱ ማንኛችን ምን ዋስትና? ይልቁን መሞታችን ላይ ቀር ስም ያለው ሞት፣ ክብር ያለው ሞት፣ ለጽድቅ የሚያበቃ ሞት እንደ መሞት ያለ መታደል። ለዚህ ነው ክርስቲያኖች የሰማዕትነትን ስራ ይሰጠን ዘንድ መሞታችን ካልቀረ ለክብር የሚያበቃ ከእሱ ጋር የሚያተያይ በዘላለም መንግስቱ የሚያኖር የሰማዕትነት ሞት አድርግልን ብለው የሚለምኑ ነዛል። ብዙዎቹ ቅዱሳን ይለምናሉ፣ ጠንካሮቹ ይለምናሉ። እኛንም እግዚአብሔር በሃይማኖት ጸንተን ክብር የምናገኝበትን ሞት እግዚአብሔር አምላካችን ያዘጋጅ እና ምስክሮቹ ድንቆች ናቸው። ልንገራችሁ በዚህ በመጽሐፍ ቅዱስ እንደምታውቁት በግና ፍየል የምን ምሳሌ እንደሆነ ታውቃላችሁ ሁላችሁም አይደለም? በጎች የጻድቃን ምሳሌዎች ናቸው። ፍየሎች ደግሞ የማን ምሳሌዎች ናቸው? የኃጥአን ምሳሌዎች ናቸው። ግን በጎችም ፍየሎችም በኦሪት ጊዜ ሁለቱም ለእግዚአብሔር መስዋዕት ሆነው ይቀርቡ ነበር። ምሳሌው ምንድን ነው? ጻድቃን ብቻ አይደሉም፣ በጣም ጻድቅ የሆኑ ደግ ሰዎች ብቻ አይደሉም ሰማዕት ሲሆኑ ክብር የሚያገኙት። ኃጥአን ሰዎች፣ በኃጢአት የነበሩ ሰዎች ሁሉ ሰማዕትነት ከተቀበሉ ሰማዕትነት በተቀበሉበት ቅጽበት ከየትኛውም ኃጢአት አንጽቶ እግዚአብሔር ከቅዱሳኑ ሰማዕታት እኩል ነው ክብራቸው። እንዳትጠራጠሩ ነው ይህንን ምነግራችሁ። እነገሌ እንዴት ሆነው? አንዳንድ ሰው እንደዚህ የሚል አለ ስለማናውቃቸው። ስለ እነዚህ ብቻ አይደለም ነገር፣ የትም ቦታ በየትኛውም ዓለም አንድ ሰው ስለ እምነቱ ሰማዕትነት ከተቀበለ በዚያው ቅጽበት ነው። ብዙ ታሪክ ነው ያለ በመጽሐፋችን፣ በተለይ በስንክሳርና በገድለ ሰማዕታት በቅዱሳኑ ገር እጅግ አስደናቂ ታሪኮች ናቸው ያሉ እና ብዙዎቹ ራሳቸውን አዘጋጅተው ነው የሚኖሩ። ራሳቸውን የሚያዘጋጁት ለሰማዕትነት በጥንቱ በመጀመሪያው 300 ዓመት የሰማዕትነት እድል ያላገኘ ሰው እንደ ኃጢአተኛ ሁሉ ይቆጠር ነበር። ይገርማቸው ልክ እንደ ኃጢአተኛ እና ሰዎች ሰማዕትነት ሰዎች በሃይማኖታቸው አስገድደው ካልገደሏቸው እኔን ምን አይቶብኝ እግዚአብሔር ንቆይ ነው ለሰማዕትነት ያልመረጠኝ ብለው ያዝኑ ነበር። እና ከነዚህ አንዱ አሁን የካቲት 29 መታሰቢያ የሚደረግለት አቡሊካሪዮስ ወይም ፖሊካርፕ የሚባለው ሰማዕት የዮሐንስ ወልደ ነጎድጓድ ደቀ መዝሙር የነበረ ወይም ሶስተኛው ደቀ መዝሙር ረጅም ዘመን ኖሮ ነው ያሞተው። ወደ 90 ዓመት አገልግሏት ህዝቡ ይወደዋል። እና እኔ ለወዳጆች የሰጠሁን ሰማዕትነት አትከልክለኝ እያለ እግዚአብሔርን ይለምነው ነበር። አትናቀኝ፣ አይጠቅምም፣ አይረባም፣ ይሄ ክብር አይገባውም ብለህ አትናቀኝ፣ እባክህ የሰማዕትነት ሞት ስጠኝ እያለ እግዚአብሔርን ይለምነው ነበር። በኋላ እነዚህ አላውያን ነገስታት እሱ ጠንካራ የክርስቲያኖች አስተማሪ እንደሆነ አውቀው ይዘው ሊገሉት ሲመጡ ክርስቲያኖቹ በጣም የሚወዱት መምህር ስለሆነ እንዳይሞትባቸው እባክህ አንተ አሁን ሰማዕትነት ተቀብለህ ሞተህ አትጠቅመንም፣ ኖረህ አስተምረህ ግን ትጠቅመናለህ። ስለዚህ ኖረህ እንድታስተምር እናስመልጥህ ብለው ደብቀው ይዘው ሊሄዱት እየጎተቱ አስገድደው ይዘውት ሄዳሉ። ጌታ ተገለጸለት። ስትለምነኝ አልኖርክም ወይ? ሰማዕትነት ስጠያል። እኔ እኮ ነኝ አመቻቸውልህ፣ ወዴት ትሄዳለህ አለ። ተመልሶ ሄዶ ጽዋን ጠጣት እና ሰማዕትነት ተቀበለ። ለሰማዕትነት ክብር በቃ። እና ሰማዕትነት የቤተ ክርስቲያን ስራዋ ነው።
እናታችን ማንንም ሰው እንኳን ልጁን ወነተኛ ሰው ከሆነ በእውነት ነው መነግራችሁ ወነተኞች ሰዎች ከሆነ አልፈን ስንሄድ አንድ የማናውቀው ሞቶ ቤተሰብ ሲያለቅስለት አይተን ረራ የማይሰማ ከሆነ ሰውነታችን ጎሏል ማለት ነው። ሰው እንኳን ቤተሰቡ ነው ማለት ነው። ወነተኛ ሰው የሰውነት መለኪያ ያዘኑ ሰዎችን ሲያይ ሀዘን የሚሰማው ሰው ሀዘን የማይሰማው ሰው ውስጡ ችግር እንዳለ ማወቅ አለበት መነግራችሁ። ሀዘን የማይጋራ ያንን የማይሰማ ጌታ ኮን ማውጥቷል። ከረቱም ሀዘን የማይሰማ ሰዎች ምን ይለም ማዘን ማልቀስ ማጽናናት ተገቢ ነው። ሀዘናችን በዚያ መወጣት አለብን ማጽናናት አለብን። ግን ይሄ ነገር ለጊዜው ያን ያዘን ስሜታችን ለማስወገድ ነው እንጂ ሰማዕትነት ለምን ወጡ የሚል የቁጭት ለቅሶ ግን እናለቅሳንች። እንደውም የክብር ሞት የተሰጣቸው በዚህ ዘመን የታደሉ ሰዎች ናቸው። የዚህን ዘመን አሟሟታችን እያወቃችሁት መከራውን እያወቃችሁት የሚሞቱት እውነት ለመናገር በሃይማኖት እየሞቱ ያሉት ገዳዮቹ ናቸው በዚህ ዘመን። እና እነሱም አያውቁም እግዚአብሔር እነሱን እውነተኛውን ሃይማኖት አውቀው ክርስቶስን አምነው ክርስቶስን በሕይወታቸው ተወራርደው ለማገልገል ያብቃቸው። ያለ ቂም ያለ በቀል ያለ ንዴት እኛ ራሱ ቤተክርስቲያናችን አሸናፊ የምትሆነው እነሱን ክርስቲያን ማድረግ ስትችል እንጂ እነሱ ሲሞቱ አይደለም አሸናፊ ምን ሆነ ሲሞቱማ ተኮነኑ ማለት እኮ ነው። ክርስቶስ እኮ ለዓለም የሞተው ገዳዮቹ ሁሉ ለማዳን አሰቃዮቹ ሁሉ ለማዳን ነውና ክርስቲያኖች በጣም ይገርማቸዋል። ሰማዕትነት የቤተክርስቲያን ዘር ነው ቀርጦለስ ነው ያለው ብዙ ጊዜ ይነገራል። ሌላው እኮ ሌላ አይደለም ምክንያቱ እኮ ስለሚገሏቸው ሰዎች እየጸለዩ እባክህ አድናቸው እያሉ እየጸለዩ እኮ ገዳዮቻቸውን ለማዳን ስለበቁ ደጋግሜ ተናግሬዋለሁ ዛሬም እናገራለሁ። በግብጽ በሮማ ግዛት በጭካኔው የሚታወቅ ግብጽ ውስጥ የነበረ አኖሪዮስ የሚባል ሰው ነበር። እና ይሄ ሰው ከጭካኔው ጽናት የተነሳ የሮም ነገስታት በጣም እንዲሰቃይ የፈለጉትን ሰው ወደሱ ነበር ይሄ በጣም እጅግ የሚያሰቃይ ጨካኝ ሰው ነው ነበር። ግን ክርስቲያኖቹ ያን ሁሉ መከራ እያደረሰ በአንድ ጊዜ ተሰብስበው 700 1000 10000 ነው አንገቱን የሚቀላይ ነበር። እነዚያ ሁሉ እየተቀሉ እንደዚህ እየተደረጉ ስለሱ ግን ይጸልዩለት ነበር። አንድ ሰው ግን ከሁሉም የሚበልጥ ቆሞ ከአንገቱን ከመቆረጡ በፊት ጊዜ ስጡኛልና ጌታ ሆይ እኔ ነፍሴን እንደተቀበልካት እማውቀው ይሄን ጨካኝ ሰው አንተን እንዲወድ ካደረከው ነው ብሎ ጸለየለት። ተመልከቱ እየሰማችሁ ነው አይደል? እኛን በእውነት ከተቀበልከ ለኛ ውለታ የምትውልልን ይሄን ጨካኝ ሰው ይሄን ገዳይ ሰው ይሄን ቀሳፊ ሰው ይሄን ዓለምን የሚያስጨንቅ ሰው አንተን ወደ ማወቅ ከመለስከው ነው። አንተን ወደ ማወቅ መልሰው ወደ ሰማይትነት አብቃው እኛ የተቀበልናት መከራ ሞት እንዲቀበልና ላንተ ምስክር ሆኖ እንዲሞት ካደረከው አሸንፈናል ማለት ለዚህ እንድታበቃው ለምና ይሄን ጸሎቴን ስማኛል ሰምቻለሁ እሱ ለሰማይትነት አበቃልሃለሁ አለ። ያን ጨካኝ በጣም እኮ በመቶ ሺዎች የገደለ ሰው በመቶ ሺዎች ከዚያ በኋላ ምን እንዳደረገ ታውቃላችሁ? አንድ ቀን ከጭካኔው የተነሳ ምን ያደርጋል መሰላችሁ? ይሄ ዳር ተጫዋታ ታቃላችሁ እንደዚህ የወረወሩ ማhall ላይ የሚሰቁት ልክ ክርስቲያኖችን እንደ ብራና ያስወጥርና ቀስት እንደዚህ ያስነደፈ ስቃያቸውን ይያየ ሲሰቃዩ ይደሰታል። እንደዚህ አይነት ጨካኝ ሰው ነው መግደል እኮ አንድ ነገር እንዴ ያረገ ሲደሰት አንድ ጊዜ እግዚአብሔር ምን ያደረገ ከሄደችው ቀስት አንዷ ተበጥራ ተፈናጥራ ከሰውየው ተመልሳ መጣ አይኑን እንድትወጋው አደረገ። አይኑን ስትወጋው እንግዲህ ተመልከቱ እሱ አንድን ሰው በ50 በ60 በ100 ጦር እያስወጋ የሚዝናና ሰው አንዷን እንዴት ይቻላል? ተርገበገበ መድረሻ አጣ። እና እግዚአብሔር የላከው ሰው መዳን ትፈልጋለህ ሆያ ነው ፈልጋለሁ ሲለው ሂድና ይኸው በሙዚቃ በቀስ በምታስነድፋቸው ሰማዕታቱ ደም በእጅህ ንክት አድርገህ በደሙ አይንህን ቀብተህ የሰማዕታቱ አምላክ ኢየሱስ ክርስቶስ ሆይ ይቅር በለኝ ብለህ አይንህን ቀባዋል። ከሚያስነድፋቸው ሰማዕታት ደም ጣቱን ነክቶ ሄዶ የሰማዕታቱ አምላክ ኢየሱስ ክርስቶስ ሆይ ይህ ኃጢአቴን ይቅር በልና ፈውሰኝ ሲለው ወዲያው አይኑን አበራለት። ያን ጨካኝ ሰው ማለት ከዚያ በክርስቶስ አመነ። ለንጉሱ ተነገረው እሱ ራሱ ያደርግ እንደነበረው ታስሮ ተገርፎ ተሰቃይቶ ለክርስቶስ ምስክር ሆኖ ሰማዕት ሆነ። ዛሬ ታሪኩ በስንክሳር ተጽፎ በረከቱ ይድረሰን ብለን እንጸልያለን። ድል መንሳት ማለት ነው ማሸነፍ ማለት ነው። ጸሎታችን እምነታችን ሐሳባችን በሙሉ ይሄ ነው የሚሆነው። እስኪ አስቡት አሁን ከአመት በፊት በጉራዩ የተደረገውን እኮ አስቡት። እኔ ሁሉ ጊዜ በአምሮ የከማይጠፉት የጅጅጋውና የጉራዩ አይጠፋም። ለምን እንደሆነ የማይጠፋ መሰላችሁ?
በምንም አይነት ያአምሮ ስለት የማይደረጉ ነገሮች ናቸው አንድ ላይ የተደረጉ። አንድ ሰው ዘርፎ በልቶ ከዚያ አንዲት ሴት ደፍሮ ከደፈረ በኋላ ገሎ ይሄ ሁለቱ አንድ ላይ አይደል? ወይ ይደፍራ ወይ ይገላ። እንዴት ያለ አይምሮ ነው አንድ ጊዜ ሁለቱ የሚታዘዙለት? እስኪ ንገሩ። ይሄ የሰይጣን ካልሆነ የሰው ሊሆን ይችላል? በፍጹም በፍጹም በሰው አይምሮ ሊታሰብ አይችልም። ይሄ ሰይጣን በግልጽ ቤተክርስቲያን ላይ የከፈተው ዘመቻ ነው። እነዚያም ሰማዕታት ናቸው፣ ሰማዕታት ናቸው። ሰዎች አሁን ብዙ ጊዜ የሞቱት ብቻ ይመስላቸዋል። እንደዚህ አይነት ያለው መከራ የደረሰባቸው በመላው ኢትዮጵያ የደረሰባቸው በሙሉ ንጹህ ወርቅ ሰማዕታት ናቸው። እግዚአብሔር በሃይማኖታቸው ያጽናቸው። መጸለይ መለመን ያለብን አንድ ሰው 10 ጊዜ ለምን አንሞትም? ክደን ከምንሞት በስንክሳር ከሚታሰቡት ቅዱሳን አስደናቂ ታሪክ አለ። እንደው ለሁላችንም ስለ እምነትን የመሰለ ነገር የለም። አንድ ቀሲስ ፎላ የሚባል ቄስ ነበር። ለኔ ቀሲስ ፎላ ክርስቲያን ነው፣ መምህር ነው፣ ያስተምራል፣ ያሳምናል፣ ያጠምቃል፣ ብዙ ሀብት ንብረት ነበር። እና አንድ የፋርስ ንጉስ ክርስቲያኖችን እየገደለ እያሳደደ መጣና ይሄን ቄስ ያዘው። ያዘውና ገንዘብ ወዳጅ እንደሆነ ስለሚያውቅ ብዙ ገንዘቡን ከወረሰ በኋላ ገንዘብህን እንድመልስልህ እንደዚህ እኔ ለማመልካቸው ጣዖታት አማልክት ስገድ ሲለው ሰገደ ይላል። ተመከረ። እና ደግሞ አንዲት በጣም ጽንት እምነት ያላት እሱ ራሱ አሳምኖ ከነ ልጆቿ ያጠመቃትና ያቆረባት በጣም ጠንካራ ሴት አለች። እሱ ነው ያስተማራት፣ እሱ ነው ያጠመቃት፣ እሱ ነው ያቆረባት ከነ ልጆቿ። እና እሷ ቢባሉ ከነ ልጆቿ ከነ ህፃናት ልጆቿ አንበገርም ብለዋል በእምነታቸው። እና ምን አለው? ሂድና እነሱን አባብልልኝ፣ ሃይማኖታቸውን ክርስቶስን ክደው እኛን እንዲመስሉ ለጣዖት እንዲሰግዱ እነሱን አባብልልኝ። እነሱን አባብለ ካሳመንክልኝ ገንዘብን በሙሉ መልሳለሁ ሲለው ሄዶ እነዚያን ያሳመናቸውን ያስተማራቸውን ያጠመቃቸውን ያቆረባቸውን ሄዶ ሃይማኖታቸውን እንዲቀይሩ ሊያባብላቸው ጀመረ። አንተ ሰይጣን፣ ትላንትና ጤነኛ እውነተኛ በነበርክ ጊዜ የክርስቶስን ትምህርት አስተምረህናል፣ አሳመንህናል፣ አጥምቀህናል፣ አቁርበናል። ዛሬ ግን አንሰማህም፣ ዛሬ የምትለውን አንሰማህም፣ ሂድ ከኛ፣ አንተ እንደ ካደው እንደ ይሁዳ ነህ ብለው አሰናበቱት ይላል። በጣም የሚገርማችሁ ነገር እምቢ ማለታቸውን ሄዶ ሲነግረው መጀመሪያ መኮንኑ የተደነቀው የክርስቲያኖችን ጽናት እሱ ስለሚያቀራሱ ነው። እንዴት ቄስ ሆኖ ይህን ሊያደርግ ቻለ? ብዙ ቄሶች፣ በጣም እልፍ አላፍ ቄሶች ሊያደርጉት አይችሉም። እንኳን ቄሶች ምዕመናን አያደርጉትም። እንዴት እንዲህ ያለ ቄስ ኖረ ብሎ የማያምነው ሰውዬ ራሱ ገረመው። በጣም ነው የገረመው። ይህ ሰውዬ እኮ ሌላም አድርግ ብለው ያደርጋል አለና እና ገንዘብን እንድመልስልን ከፈለግ ሂድና ግደላቸው፣ እነዚያን ክርስቲያኖች እኮ ነው፣ ሂድና ግደል ገንዘብህን እመልስልሃለሁ አለ። ሄደና እነዚያን አስተምሮ አሳምኖ አጥምቆ ያቆረባቸው እናቷን እናቲቱ ከሶስት ልጆቿ ጋር ገደላል። ሲመለስ ግን ምን እንደሆነ ታውቃላችሁ? ይሄ ለራሱ ሰዎች ያልሆነ ለእኔ የማይሆንም አለና ያ መኮንን እሱን አንገቱን ቆርጦ አለ። ስለዚህ እሱ ምኑን አጣ? እምነቱን አጣ፣ ገንዘቡንም አጣ፣ ህይወቱንም አጣ። ሞት ማለት ይሄ ሞት ማለት እግዚአብሔር ከእንደዚህ ያለው ሞት ይጠብቀን። እዩ ክርስቲያኖች፣ እንዲሁ ከነ ሃይማኖትማ ሞት የት ይገኛል በዚህ ዘመን? እና ለእኛም እግዚአብሔር የእርቅ ምልክት ነው። አሁን የሰማዕታቱን ደም እንደ ሀገር ቤተክርስቲያን እንደ አጠቃላይ እንዳትጎዳ እንጮኋለን እንጂ በእውነተኛው ነገር እውነተኛ ሰማዕትነት ካለ የቤተክርስቲያን የትንሣኤ ምልክት ነው። ይሄ ምንም ጥርጥር የለም፣ የትንሣኤ ምልክት ነው። ብዙዎችን ይጠራል። ይሄ ብዙ አላማኞችን ያመጣል። በነገራችን ላይ ከልባቸው ለሚያምኑት እምነት ቀንተው ከሆነ እግዚአብሔር ከልቡ ለሚፈልገው ስለሚገለጥ ራሱ ክርስቶስ ይገለጥላቸውና ያመጣቸዋል፣ ይለውጣቸው። በተለይ እኛ የምንጸልይ ከሆነ ስለ እነሱ ምንጸልይ የሚያደርጉት አያውቁምና ይቅር በላቸው አይደለም ያለው ጌታ? እንደዚያ የምንጸልይ ከሆነ እና ሰማዕታት በጣም አስደናቂዎች ናቸው። በነገራችን ላይ አስደናቂ ጸሎታቸው አስደናቂ ነው። ሰማዕትነታቸው አስደናቂ ነው። በረከታቸው አስደናቂ ነው። እንደ ሰማዕታት ያለ የበረከት ምንጭ የለም በዓለም ታሪክ። በቅዱሳን ስም ቤተክርስቲያን ሰይሞ ማመስገንና እግዚአብሔርን ማምለክ የተጀመረው በሰማዕታት ነው። ምክንያቱም ገዳማውያን፣ ጻድቃን የሚነሱት ወደኋላ የመጀመሪያዎቹ ሰማዕታት ነው። በፍትሐ ነገሥትም ቀኖና የተሰራው ለነሱ። የሰማዕታትን በዓል የማያከብር ሁሉ የተወገዘ የተጠላ፣ ክርስቶስን የጠላ ሰማዕታትን ሳያከብር ቤተክርስቲያን እወዳለሁ ቢል ውሸታ ነው። ስለዚህ እነዚህ አማላጆቻችን ናቸው፣ ጽኑ አማላጆች ናቸው። ደማቸው አሁን ለእኛ እንዲህ እንላለን እንጂ በከንቱ የሚፈስ አድርጋችሁ አትውሰዱት። በሀገራችን አባባል የውሻ ደም በከንቱ የማያስቀራ አምላክ ይባላል አይደል? ይባላል አይባልም? የማንንም ፍጥረት ደም ያላግባብ የሞተውን እግዚአብሔር ይቀበላል። የውሻ አባባል እንኳን የሰው
እንኳን የሰው። ስለዚህ ተመልከቱ፣ ሌሎቹ በሃይማኖት ተሳስተው በእነዚያ ላይ ግፍ ብናደርግ እግዚአብሔር ይበቃል። እንኳን ሃይማኖታቸው ትክክል የሆኑ ሰዎች ግን በቆየት ረድኤት ነው የሚያመጡት፣ ጥቅም ነው የሚያመጡት። ለእኛም ጥቅም አላቸው፣ ለገዳዮቻቸውም ጥቅም አላቸው። እማይመለሱ ጨካኞች ሲሆኑ ደግሞ መቅሰፍት እግዚአብሔር ያውቅበታል። ከየት መቅሰፍት እንደሚያመጣ እኛ ለእግዚአብሔር አንነግረው። እኛ በሃይማኖታችን እንጽና እንጂ እኛ እናመስግነው እንጂ እኛ እናሳዝነው አናሳፍረው እንጂ እግዚአብሔር እንዴት እንደሚቀጣ በአይናችን ያሳያል። በነገራችን በመጽሐፍ ቅዱስ ይህን ታሪክ ተናግሬ እጨርሰዋለሁ። መቼስ አሁን እኛን እንደ ህዝብ እንደ ክርስቲያን ማጥፋት የሚፈልጉ አካላት መኖራቸው ግልጽ ነው። ምንም የሚደበቅ ነገር አይደለም። እና በጥንቱም እግዚአብሔርን የሚያመልኩትን እስራኤልን አንድ ጊዜ ማጥፋት የሚፈልጉ ብዙ ሰዎች ተነስተዋል። በታሪክ በጣም ብዙ ጊዜ ተነስተዋል። እና አንዳንድ ሰዎች የግላቸውንም ጥቅምና ክብር የሀገር የህዝብ አስመስለው በመንግስት ጥላ አስታከው ሃይማኖት ሀገር የሚያምን ህዝብ የማጥፋት ተልእኮ በተደጋጋሚ በዓለም ላይ ተከስቷል። መጽሐፈ አስቴርን ብዙዎቻችሁ ታውቁታላችሁ፣ ታስታውሱታላችሁ እየገምታለሁ አይደለም። መጽሐፈ አስቴር እኮ የሚነግረን እስራኤልን በሙሉ እግዚአብሔርን የሚያመልኩትን ንጉሱ አርጤክስ ይገዛ በነበረበት በመቶ ሀያ አገር የተበተኑትን በአንድ አገር እኮ አይደለም፣ በመቶ ሀያ አገር የተበተኑትን በሙሉ ማጥፋት ደግሞ ማጥፋት ብቻ አይደለም፣ በአንድ ቀን ደግሞ ተመልከቱ፣ ለበቀል ከጠላቻቸው የተነሳ በአንድ ቀን ነው ማጥፋት ያለብን በምድር ላይ ብለው ነው የተነሱት። በአንድ ቀን ይህን ሃማ ነው እንግዲህ ምክሩን የጨረሰው። እንደምታውቁት መጽሐፍ አስቴር ላይ ታሪኳል። በአንድ ቀን ሀዳር ወር በሚባለው በእነሱ በአስራ ሶስተኛው ቀን በመላው ዓለም በንጉሱ በሚገዛቸው መቶ ሀያ ሀገር ያሉ አይሁድን በሙሉ በአንድ ዕለት እንዲያጠፋ በመቶ ሀያ አገር ላለው መንግስትና መኳንን አንድ ጊዜ ነው ደብዳቤ ከንጉሱ ይወጣ። ደብዳቤው ከወጣ በኋላ ግን እስራኤል ያደረጉትን ታውቁታላችሁ። አሁን እኛ በጳጉሜ ጾባ አስቴር እያለ ምንጾበው የለም፣ ጳጉሜ አንዱ የሚታሰበው በዚያ ነው። አብረን ምንጾበው የእሷን በማሰብ ሶስት ቀን ነው የጾመው። ሶስት ቀን ጾመች፣ ጸለየች፣ ወደ ንጉሱ አርጤክስ ገባች፣ ጋበዘችው። ታሪኩን አሳጥሮ ለመናገር ነው። ምን ትፈልጊያለሽ አላት። ምክንያቱም የዚያ የፋርስ ነገስታት ስርዓት በጣም አስጨናቂ ነው። ንግስትን ብትሆን ንጉሱ ሳይጠራት ከሄደች ወዲያው ልትገደል ትችላለች። ንግስቷም እግዚአብሔር በጸሎት በቀኝ አይኑ እንዲያት አደረገ። የወርቅ ዘንጉን ያነሳላት፣ ከሃማ ጋር ተጋበዛለችው፣ ነገረችው። ከሁለተኛው ቀን ግብዣ በኋላ ህዝቤ ለሞት ወገኔም ለብዝበዛ ተላልፎ ተሰጥቷል አለች። ማን ነው ይህን ያደረገ አለ። ይኸው ሃማ ነው አለች። ንጉሱም የሆነው እና ያጣ። ከዚያ በኋላ ታሪኩን አስረዳች። በጣም የሚገርማችሁ መልእክተኞቹ ብዙ አገር ደርሰው ነበር እና አገሩ ደርሰው ብዙ አገር ደርሰው ስለነበረ አንዳንዱ ሀገር ላይ ጥላቻ ያላቸው እነዚህን እግዚአብሔር የሚያምኑ ሰዎች ለማጥፋት በዚያ ዘመናዊ መሳሪያ ስለሌለ የድንጋይ ባልጩት በመሳል ለመግደል አሰብስቦ ብዙ ሰው ተዘጋጅቶ ነበር ይላል መጽሐፍ አስቴር። እስራኤልን አመት ደርሶ እስከሚጎሏቸው ለመጠበቅ መታገስ አቅቷቸው አንዴ ለማጥፋት ማለት ግን የዚህን የምክሩ ባለቤት እግዚአብሔር በዕለቱ ነው እንዲሰቀል ያደረገው። የእሷን አጎት መርዶክዮስን ሊያሰቅል እንጨት አምጥቶ ነበረ። እሱም መርዶክዮስን አመት እስኪሞላ አልታገስም ብሎ ነው ንጉሱ እምቢ የሚለኝ የለም ብሎ ሊያሰቅል እንጨት አምጥቶ ቆሟል። ግባ ተባለ፣ ገባ፣ አማከረ፣ ተጋበዘ። ከዚያ በኋላ በትላንትናው ግብዣ ተደንቆ ለቤተሰቦቹ ሲናገር ነበረ። መርዶክዮስ ግን ስወጣ ሲገባ ያናደደኛል አለ። ቤተሰቦቹ መከሩት፣ ንጉሱ አንተ ያልከውን ያደርጋል፣ ሂድ ንገረው አሉት። ጠዋት ለሁለተኛው ቀን ግብዣ ሲሄድ ረጅም እንጨት አስመርጦ ይዞ ነው ሄደ። ማንን? መርዶክዮስን፣ እስራኤላዊ ለማሰቅ። እሱን አስቆሞ ወደ ግብዣው ገባ። ታሪኩ ተፈጠረ። በኋላ ንጉሱ ሲያውቅ ምን ላድርገው ሲል ራሱ መርዶክዮስን ሊሰቅልበት እንጨት አምጥቶ አቁማለ። በዛው ላይ ራሱ ስቀሏል እና አሰቃል። አዋጁ በአዋጅ ተቀየር። አዋጁ በአዋጅ ሲቀየር የሚደንቃችሁ ነገር እኔ መንገር የምፈልገው ምንድን ነው? ብዙዎቹ በአዋጁ ለመግደል አሰብስፈው የነበሩት በሌላው ደግሞ ህዝብ ሁሌ እኩል አይጠላም፣ ታውቃላችሁ አይደለም እንዴ? ያን ደግሞ የማይቀበል ህዝብ ነበረ። ያን የእነሱ ሞት የማይቀበል እያየ የሚያዝን ነበረ። እና አዋጁ ሲቀየር እንዲያውም እስራኤልን ለመግደል ያሰፈሰቡት ግደሏቸው ተብሎ እንደገና አዋጁ በአዋጅ ተቀየረ። እና በአንዳንዶቹ ሀገሮች ራቅ ባሉት ግደሏቸው የሚለው አዋጅ ሳይደርስ እንዳትነኳቸው፣ እንዲያውም እነሱን ለመግደል ያሰቡትን ግደሉ የሚለው ሁለተኛው ደብዳቤ ደረሰ። ቀድሞ በደረሰበትና በተዘጋጀበት ግን ለመግደልና ለማጥፋት አንድ የእስራኤልን ለማጥፋት የተዘጋጁትን እግዚአብሔር በጥበቡ በዚያ ምክንያት አድርጎ አጠፋቸው። ለምንድን ነው ይህን ታሪክ የምነግራችሁ? ኢትዮጵያ ቤተክርስቲያንን ማጥፋት አይቻልም። ክርስቲያኖችን ማጥፋት አይቻልም። ካጠፋ የሚያጠፋን እግዚአብሔር ነው። በኃጢአታችን ሲያዝን እርሱ ራሱ ያጠፋናል። የሚያጠፋንንም ኃይል ራሱ ካነሳው እኛ ተከላክለን አናድነው። መሳሪያ ቢኖረን
ትጥቅ ቢኖረን አደረጃጀት ቢኖረን ምንም ብናደርግ መዳን አንችልም። በነገራችን በገናንነት በምን እግዚአብሔር ሊያጠፋን ከወሰነ ማንም አይደለም። እግዚአብሔር ማያጠፋን ከሆነ ግን ማንም አያጠፋን። ነፍራትም ማያስፈልግም፣ እውነቱን ለመናገር ድንጋጤም ማያስፈልግም። ሚሞትም ካለ ሰማዕትነት ነው የሚቀበለው፣ በረከት ዋጋ ነው የሚያገኘው። ያለ እግዚአብሔር ፈቃድ ግን ክርስቲያንን ያህል ህዝብ ማንም ሰው ሊያጠፋቸው። የእነዚህ ወንድሞቻችንም ነፍስ እኮ ቀላል አይደለም። የእናንተ የግራ የጸራ የራሳችሁ ጸጉር ሳይቀር ምን የሆነ ነው ያለ የተቆጠረ ነው አይደለም። ማንም የምንቀበለው መከራ በሱ ፈቃድ ለጥቅም ሆኖ ነው እንጂ የማይጠቅም ቢሆን ራሱ እነዚህን ማዳን እግዚአብሔር አይችልም? ይችላል። የሚጠቅማቸው ስለሆነ እነሱንም ይጠቅማል፣ ቤተክርስቲያንንም ይጠቅማል፣ አገርንም ይጠቅማል። ምንም እንዳትጠራጠሩ። በዚ በመንፈሳዊ ረገድ ነው ይጠቅማል። በመንፈሳዊ ረገድ እግዚአብሔር ከተጣላን ማንም አይድንንም። እንግዲህ ብዙ ጊዜ ታሪክን ታሪክ እየሳበው እንዳላስረዝም እንጂ ቱርክ የሚባል ሀገር ታውቁታላችሁ አይደል? ቱርክ 100% የኦርቶዶክስ ሀገር ነው የነበረው። የድሮ ስሙ ቤዛንታይ ነው። ኢስታንቡል የድሮ ስሙ ቁስጥንጥንያ ነው። እኛ የምንቀድሳቸው 14ቱ ቅዳሴዎች 8ቱ አካባቢ የመጡት አሁን ቱርክ የሚባለው ሀገር ላይ ነው። ዮሐንስ አፈወርቅ እዚህ ሀገር ነው ያስተማረው። ጎርጎሪዮስ ዘኑሲስ፣ ጎርጎሪዮስ ዘንዚናዙ፣ ባስሊዮስ ታላቁ እነማን ብለን እንጠራለን? ጎርጎሪዮስ ራሱ ገባሬ መንክራት የአርመን የሆነው ዛሬ የተያዘው ማለት ኤፌሶን እና ዮሐንስ ወንጌላዊ ያስተማሩበት ቀጰዶቅያ የነባስሊዮስ ሀገር ራሷ ኢስታንቡል ሁለተኛው ጉባኤ 150 ሊቃውንት የተሰበሰቡበት ሀገር ናት። ሶስተኛው ጉባኤ ኤፌሶን እዛው ነው። ያ ሁሉ የተደረገበት ቆስጠንጢኖስ የሐዋርያትን አጽም የሰበሰበው ወደዚያች ከተማ ነው። በነገራችን ላይ ከመላው ዓለም እዛ ሀገር ያልተደረገ ምን አለ? ቤዛንታይን ያልተደረገ ምን ታሪክ አለ? ግን እግዚአብሔር ትዕቢት አይወድም። ምንም ያህል ቢሆን ትዕቢት አይወድም። እና ገናና ነገስታት የነበሩ ዓለምን ያስደነቁ ናቸው። ስንቱን ነገር አሁን እነ ሩሲያ ምስራቅ ኦርቶዶክሶች ከኦርቶዶክስ የሆኑ ንጉሱ ምንድን ነው ያደረገው? አሁን ዩክሬን በሚባለው ሀገር ኪቭ አካባቢ የነበረው የዚያ ጊዜ የሩሲያ ማዕከል እስከዚያ ድረስ ያለው ማዕከል እዛ ነው ላከ። የት ነው የላከው? አንዱ ሮም ነው የላካቸው፣ አንዱ ቁስጥንጥንያ የአሁኗ ኢስታንቡል ነው የነገራቸው። አሁን ሚዚየም የሆነችው እነ ዮሐንስ አፈወርቅ አስተማሩባት። እርግጥ እሱ አሁን ያለው ካቴድራል እሱ ካለፈ በኋላ ዮስጥንያኖስ የእኛን አጼ ካሌብ ናግራን ሄዶ እንዲዋጋ ደብዳቤ የላከለት እሱ ያሰራ ካቴድራል ናት። ወደ 1500 ሰው የተሳተፈባት ካቴድራል ናት ያቸው። እና እዛ ካቴድራል ላይ ትሄደው እኮ የአምልኮቱ ስርዓት ሲያዩ ምድር ላይ መሆናችንን አናውቅም ነበር፣ ሰማይ ላይ ያለን ይመስልን ነበር ብለው ተናግረው ምስራቅ አውሮፓ እንዳለ ክርስቲያን የሆኑት በዚህ ግዛት ምክንያት። ይገርማቸው፣ ስንቱ ታሪክ ተፈጸመበት ያ ቦታ። እግዚአብሔር በተቀየመ ጊዜ ግን ይጠፋል። ይገርማቸዋል። እና የጸቡ ምክንያት ልንገራችሁ እና ይጨርሻል። ጸቡ ምክንያት ምንድን ነው? ቴዎዶሲዮስ ዘይንስ በተነሳ ጊዜ አገሩ ኑፋቄ፣ ይሄ መናፍቅነት፣ የሃይማኖት ጥርጥር ገብቶ እግዚአብሔርን አሳዘኑት ይላል። እና ንጉሱን በጣም ጻድቅ ንጉስ ስለነበረ እግዚአብሔር ልጅ ከለከለ። ልጅ ሲከለክለው በጣም በሚገርማችሁ ሁኔታ ህዝቡ ተጨነቀ። ደግ ንጉስ ነው፣ ልጅ ቢወልድልን እሱን የመሰለ የሚተካ ብለው ሌላ ሚስት አግባና ይችን ፈተ ውለድልን አሉ። እኔ ህገ እግዚአብሔር አፍርሼ ለልጅ ብዬ ህገ እግዚአብሔር አላፈርስም፣ ሚስቴን አልፈታም፣ ከፈለገ ይስጠኝ፣ ካልፈለገ ይከልክለኝ ብሎ እምቢ አላቸው። ግን ህዝብ ተጨናቂ ነው፣ ጫና ሲፈጠርበት ይህን ማዝም ብዬ አላደርገው ብሎ የግብፅ መነኮሳት በብህቱና ይታወቁ ስለነበረ ወደ እነሱ ላከ። ወደ እነሱ ሲልክ አንድ ጻድቅ እግዚአብሔር የገለጸለት የሚቀጥለው ትውልድ እኔን ያሳዝናል፣ ሃይማኖቱን ይጠራጠራል፣ ሃይማኖት እንደ ተራ ነገር ይሆናል። ከነዚያ መካከል ያንተ ልጅ እኔን ሲሰድበኝ ማየት ስለማልፈልግ ልጅ ከልከያለሁ እና ልጅ አያስፈልግም ማለት ነው። በጣም ተደንቆ ዝም አለ። በጣም ተደንቆ ግን ቆይቶ አሁንም ሰዎች ጫና ፈጠሩበት ይላል። እንደገና ላከ። እንደገና ሲልክ መጀመሪያ የነገረው ጻድቅ ሞቶ አገኙት። ሄደው መነኮሳቱን ሲጠይቋቸው አባታችን ያን ጊዜ መልእክት የላከው ሞቷል ብለው ደብዳቤዋን አምጡ ብለው ደብዳቤዋን ወስደው እዚያ ጻድቅ መቃብር ላይ ሲያረጉት ከመቃብር ተነስቶ እግዚአብሔር የሚቀጥለው ትውልድ መናፍቅ ነው፣ ከእነሱ መካከል ሆኖ ሲሰድበኝ ማየት አልፈልግም ብሎ ልጅ ለምን ደግመህ ትልካለህ? አርፈ ተቀመጥ አለ። ተቀመጥ በሉት አላቸው። ግርማቸዋል። በዚህ ቃል እነሱም ጸንተው እሱም ሃይማኖቷን ስትኖር እንደተባለው አልቀረም። አሁን የቱርክ አሁን ከሰለመች በኋላ ታሪኩን ብታዩት አንዳንዱ ታሪኮችን አነባለሁ እና በዚያ ዘመን የነበረው ሰው ከበጣም ሃይማኖት እራቀቃለሁ እያለ መንገድ ላይ ገበያ ሲሄድ ራሱ አብ ይበልጣል ወልድ ይበልጣል ይባባል ነበር ይላል። ገበያ ላይ ተራው ሰው እግዚአብሔር ያሳዝነው። ግን በምስጢረ ስላሴ ገብቶ እንደ ቀል አሁን ብዙ ሰው በሃይማኖት የሚቀልድ ሰው አለ። በነገራችን ላይ መቅሰፍት የሚያመጣው ሞት ማለት ያ በሃይማኖት አይቀልም። በማይገባም ነገር አይነሳም አይነገርም።
በዚያ ኑፋቄ እግዚአብሔር አዘነባቸው። ብዙ መናፍቃን ተነሱ። ኑፋቄ ሀገር ያጠፋል። በዚያ ምክንያት ለባይዳ አሳልፎ ሰጣቸው፣ ጠፉ። ዝክረ ታሪካቸው የለም። ብዙዎቹን የጥንት ካቴድራሎች የዚያ ጊዜ ኦቶማን ቱርኮች አፍርሰው አሁን ሀጊያ ሶፊያን የኢስታንቡሏን ያላፈረሷት ለምንድን ነው? ጥበቧ በዓለም በጣም አስደናቂ ስለነበረ ንጉሱ፣ የእስላሙ ንጉስ ከትዕቢቱ የተነሳ ይችን ሳላፈርስ ይሄን የሚበልጥ መስጊድ እሰራለሁ ብሎ ፊት ለፊቷ ይሄን አስመስሎ ከዚህ የሚበልጥ ለመስራት ያቺ ከተሰራች ከአንድ ሺህ ዓመት በኋላ ማለት ነው። የዓለምን ሀብት ተጠቅሞ ለማሳየት ነበር የሚበልጥ ሰራው ብሎ። አሁን መስጊዱ አለ፣ ሙዚየም ቤተክርስቲያኑም አለ። ያን ደግሞ ሰርቶ የዚችኛዋን ያህል ሳይሆን ለቀር በነገራችን ከአንድ ሺህ ዓመት በኋላ የሰራው ማለት ነው። ያተረፉት ራሱ ያን ጊዜ ያላፈረሱት እነሱ በላጭነታቸውን ለማሳየት ብለው ነበር። እግዚአብሔር ለምስክር አስቀር። በእርግጥ 500 ዓመት መስጊድ ያደረጉት አሁን ሙዚየሙ ነው። ኒቄያ ሰለስቱ ምዕት የተሰበሰቡበት ፈርሷል። 687 ላይ ሁለተኛው የኒቄያ ጉባኤ የተካሄደበት ካቴድራል እላዩ ተነስቶ ጨረቃ ተደርጎበት መስጊድ ሆኗል። ታውቃላችሁ፣ የ7ኛው ክፍለ ዘመን ቤተክርስቲያን። ቱሪስት ገብቶ ያየዋል። እኔም እድል ገጥሞኝ ገብቼ ያየዋል። እነሱ መሀል ላይ ይሰግዱበታል። ዳረ ያ የክርስቲያን ሀገር ተመልከቱ፣ የ7ኛው የ4ኛው ገዳማቱ የዋሻው እየታየ ጠፍቷል። ይሄን ያነሳሁት ለምን ነው? እግዚአብሔር ከጠላን ምንም አይነት ጥበብና ታሪክ ቢኖረን ያጠፋል። እግዚአብሔር እንዲህ ያለው የማንችለው መከራ ያርቅልን እና እኔም የምለምነው ይሄ እግዚአብሔር እንድንማርበት፣ እንድንጸናበት፣ ሃይማኖታችን እንድናውቅበት፣ ራሳችን እንድናዘጋጅበት፣ ለሃይማኖት ስንት ዓለም ምን አይነት ዋጋ እንደከፈለ አውቀን እንድንጸና ነው። እኔ የግሪኮች ጽናት ያስደንቀኛል። እግዚአብሔር ለግብጾች፣ ለግሪኮች፣ ለሌሎም የጸናው የሰጠውን የሃይማኖት ጽናት ለሁላችን ያደለ እና በዚህ ያላችሁ ሁላችሁ በእውነቱ እንዲሁ እንደ ጥቃት አድርጋችሁ ልዩ ብሶት አይሰማችሁ። እግዚአብሔር ይህን የሚያደርግበት ምክንያት አለ። እኛም ራሳችን እግዚአብሔር ይፈትነናል። አሁን እኛ ሌሎቻችን ይፈትነናል። በምን ነው የሚፈትነን? በዚህ ዘመን ሰማዕታት ለሚሆኑ ምን እናደርጋለን እኛ? አሁን የሞቱት ሄዱ፣ በቃ ሰማዕትነት ተቀብለዋል። ግን ኖረው መከራ የሚቀበሉ አሉ። አሁን በምስራቅ ሐረርጌ፣ በአርሲ፣ በባሌ ተሰደው የሚበሉት ያጡ ክርስቲያኖች የሉ? ምን ነው የምናደርገው? ምንድን ነው የሚሰማ? የግድ የእያንዳንዳችን ቤት መከራው ማንኳኳት አለበት ወይ? የለበትም። መረዳዳት አለብን፣ ማዘን አለብን። ሰዎች በሰማዕትነት ስለተሰደዱ ብቻ አይደለም፣ ሳይሰደዱ ክርስቲያኖች ሲቸገሩ መረዳዳት አለብን። ሆነ በነገራችን ላይ መከራ የሚያመጣብን መረዳዳትን እያጠፋ ነው። ስለ ሄዱ መተዛዘን አለ፣ መረዳዳት። እሱ የምናደርግ ከሆነ እግዚአብሔር ይረዳል፣ እማንተዛዘን ከሆነ አሳልፎ ይሰጣል። መረዳዳቱ፣ መተዛዘኑ፣ መፈቃቀሩን እግዚአብሔር አምላካችን ያድለ። ሰማዕታት የእግዚአብሔር ድንቅ አገልጋዮቹ ናቸው። አሁንም እግዚአብሔር በዘመናችን ሰማዕታትን ስለሰጠን ስሙ ለዘላለም የተመሰገነ ይሁን። የእነሱ በረከት ለሁላችን ይሁን።